ሰላም እንዴት ናችሁ የቲክባ አብርሃም የዩቲዩብ ቻናል ቤተሰቦች ዛሬ ይዤላችሁ የመጣሁት ኦንላይን ቢዝነስ እንዴት ነው መስራት የምንችለው ነው ሶስት ጠቃሚ ዌብሳይቶችን ከ50 ሚሊዮን በላይ ተጠቃሚ ያሏቸው ዌብሳይቶችንና ተአማኒ የሆኑ ዌብሳይቶችን ይዤላችሁ መጥቻለሁ ገንዘብ የምንሰራባቸው ዌብሳይቶችን ፍሪላንሰር ይሰኛል አንደኛው ይሄ ፍሪላንሰር ማለት ስራ እዚህ ጋር እንደምታዩት አካውንትን ከፍታለን አካውንት ሎጊን ማድረግ ነው በጂሜል አካውንታችን ሊሆን ይችላል በሌላም አካውንት ካለን ያሁ መሰል ነገሮች ካሉን በእነሱ ሎጊን በማድረግ ስለራሳችን እዚህ ጋር እንደምታዩት ፕሮፋይላችንን እንጽፋለን ቪው ፕሮፋይል ስለው እዚህ ጋር ፕሮፋይላችን እንደዚህ እንደዚህ ነኝ ግራፊክ ዲዛይነር ሊሆን ይችላል ሌሎች ነገሮች ልክ እንደዚህ እንደዚህ ጽፋላችሁ ከጻፋችሁ በኋላ ይሄንን ስትጨርሱ እዚህ ጋር እስካሁን የሰራችሁትም ካለ ፖርትፎሊዮዎቻችሁን መጨመር ትችላላችሁ ፔመንት ሜቶዱ ምናምን ቀላል ነው ይሄን ከጨረሳችሁ በኋላ ማይ ፕሮፋይል ስትሉት ፕሮፋይላችሁ በሚገባ ብትጽፉት በጣም አሪፍ ነው እዚህ ጋር እንደምታዩት እነዚህን ስራዎች ለምሳሌ እኔ የተወዳደርኩባቸው ስራዎች ናቸው ዩቲዩብ ኢንትሮ ቪዲዮ ለፉድ ቻናል ስራ ወጣ ወርድ ፕረስ ኢኮመርስ ለምሳሌ እዚህ ጋር እንደምታዩት አፕላይ ወይም በጀመራችሁበት የስራ አይነት ወይም ስለራሳችሁ በጻፋችሁትና መስራት የምትችሉትን አይነት እንትን ከመረጥን በኋላ ልክ እንደዚህ ነው ኖቲፊኬሽንም ይመጣልን በየሰዓቱ አሁን ይሄ በአንድ ደቂቃ አንድ ሚኒት ላይ አሁን አንድ ደቂቃ አካባቢ ዌብ ዲቨሎፐር ኒድ ቱ ሞዲፋይ ይለናል ይሄን ስነካው እንደምታዩት እዚህ ጋር ያ ሰው ይሄ ስራ እንዲሰራለት ዝርዝሮችን አስገብቷል እዚህ ጋር ዊ ሪኳየር ያለ ኦፕን ሶርስ አፕስ ብሎ ጽፏል እዚህ ጋር ፕሊስ only apply if you are comfortable with አበብ ይላል ከላይ በተጻፈው መንገድ የምንሰራ ከሆነ እዚህ ጋር መተን አማውንቱን እናስገባለን እዚህ ጋር ስንት ቀን ይፈጅብናል ኦር ሰዓት ሊሆን ይችላል የሚከፈል ደግሞ እዚህ ጋር $1,250 እስከ 125 አይ ቲንክ አዎ እንደዛ አካባቢ አጠቃላይ እዚህ ጋር እንደምታዩት 1100 25 ታክስን ጨምሮ ማለት ነው $1,125 ነው እሱ ስለዚህ እዚህ ጋር ይሄን ነገር እናስገባለን እነዚህን ነገሮች ካስገባን በኋላ አፕሊስ ቢድ እንለዋለን እናስቀምጣለን ከዛ ይሄ ሰውዬ አይቶ እዚህ ጋር ዝርዝሩን እናስቀምጣለን ፕሮንደ ፕሮፖዛል ማለት ነው እኔ እንደዚህ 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 አድርጌ ከዚህ አንጻር በዚህ መልኩ ሰራለሁ የሚለውን ነገር እንጽፍና ይሄ ሰውዬ ቀጥታ ለሱም እንደኛ ኖቲፊኬሽን ይደለታል ሶ አይቶ እኛ እንድንሰራው ያደርጋል ማለት ነው ወይም ፕሮፖዛላችን ካስገባን በኋላ ፕሮፖዛሉ ሪቪው ይደረግና በዛ መልኩ ነው የምንሰራው ማለት ነው እዚህ ጋር እንደምታዩት ከስድስት ቀን በፊት መሰል ነገሮች አሉ በጣም በስታር ሁሉ ይሰጣቸዋል ይሄን ያህል ስታር 4.7 አለ እዚህ ጋር ሄሎ አይ አም ዌብ ዲቨሎፐር ዊዝ 9 ኢየርስ ኤክስፒሪየንስ በቃ ራሳችሁን መግለጽ ማለት ነው ስለ ስራችሁ ከዛ ሰዎች ያንን ነገር ያ ያሉ ስለ ራሳችን ይሄን ያህል ብር ደግሞ እንድንሰራ ስራዎችን ይሰጡናል ማለት ነው ይሄ ፍሪላንሰር ይባላል ፍሪላንሰር በዚህ መልኩ መስራት እንችላለን እዚህ ጋር ታይፑን ሰርች ማድረግ ትችላላችሁ እዚህ ጋር ቀላል ስራዎች ባክግራውንድ ፎቶ መቀየር ምናምን የመሳሰሉ ስራዎች ማንኛውም ሰው የሚሰጥ ዳታ ኢንኮድ ማድረግ አለ ዳታ ኢንኮድ ዳታ ኢንትሪ ኤክሴል ላይ ሊሆን ይችላል ሌላ ነገር ላይ የተሰጠን ዳታ በሆነ ሰዓት ኢንተርቫል ዳታ ኢንትሪ ማስገባት ባክግራውንድ ሪሙቨር ደግሞ አሳያችኋለሁ ባክግራውንድ ሪሙቨር ማለት እዚህ ጋር እንደምታዩት የባክግራውንድ ሪሙቭ ስራዎች ካሉ እዚች ጋር ሪሙቭ ባክግራውንድ ነው ለምሳሌ እኔ እዚህ ጋር አፕሎድ ኢሜጅ ብዬ የሆነ ኢሜጅ ባክግራውንድ ማጥፋት እችላለሁ ማለት ነው ለምሳሌ ያ ከራሴ ፎቶ ላይ ልውሰድና ለምሳሌ የዚህን ፎቶ ባክግራውንድ መቀየር ብፈልግ እዚህ ጋር አፕሎድ አድርግልኛል እዚህ ጋር እንደምታዩት እንደዚህ ያመጣልና ኤዲት ትሉታላችሁ ኤዲት ካላችሁ በኋላ
ባንድ አይነት ባንድ ውስጥ ካለር ከሆነ ካለር ብላችሁ እዚህ ጋር በዚህ በዚህ መልኩ ምንም በጣም የሚገርም ነው በዚህ በዚህ መልኩ ማድረግ ነው በተለያየ ካለር ደግሞ ከሆነ እዚህ ጋር በሚመጡላችሁ ወይም የፎቶ ባክግራውንድ ማስቀምጣችሁ ማድረግ ትችላላችሁ የፎቶ ባክግራውንድም ወይም እዚህ ጋር የሰራችሁት ባክግራውንድ ካለ በፎቶሾፕ ሊሆን ይችላል በሌላ ነገር ሊሆን ይችላል የሰራችሁት ባክግራውንድ ካለ እንደዚህ አድርጋችሁ ባክግራውንዱ መቀየር ትችላላችሁ ወይም በአንድ አይነት ካለር ከሆነ ደግሞ በዚህ በዚህ መልኩ ባክግራውንድ ቀይራችሁ አፕላይ ማድረግ ትችላላችሁ ማለት ነው ሶ ይሄ ፍሪላንሰር ይሰኛል አካውንት ኦፕን ካደረጋችሁ በኋላ ስለራሳችሁ ጽፋችሁ አፕላይ ማድረግ ነው ከዛ በኋላ እነሱ ሰዎች አይተው በዛ መልኩ ነው ፔመንት ሜተድም አለው እዚህ ጋር እኔ አልሰራውበትም በዚህ አካውንት ያልሰራውበትም እናንተን ለማሳየት የተከፈተ ነው አንድ ሁለት ነው አፕላይ ያደረኩት እሱን አላሸነፍኩም አሁን በሌላኛው ግን ያሸነፍኩበት አካውንት አለኝ ትንሽዬ ዶላር ሰርቻለሁ ባክግራውንድ ቀይሬና ሌላ አንድ ግራፊክ ዲዛይን አድርጌ ማለት ነው ስለዚህ እዚህ ጋር በዚህ መልኩ ፍሪላንሰርን እንሰራለን ሁለተኛው ደግሞ ፋይቨር ይባላል ፋይቨር አሰራራቸው ተመሳሳይ ነው እዚህ ጋር ቢካም ሴለር ብለን ነው ምን ጀምረው አካውንትን ከፍታለን እዚህ ጋር ከ50 ሚሊዮን በላይ እንደምታዩት ትራንዛክሽኖች ይፈጸማሉ ከ5 ዶላር እስከ 10 ሺ ዶላር ሬንጅ ነው በዚህ ከዚህ እስከዚህ ድረስ ይከፈላል ተብሎ ነው ቢካም ሴለር እዚህ ጋር ከገባን በኋላ እዚህ ጋር በአካውንታችን ሎጊን እናደርጋለን ኢሜል አካውንታችን እንመርጠን ከዚያ በኋላ ነው ስራዎችን የምንጀምረው ማለት ነው ስለራሳችን ብዙ ዝርዝር መረጃዎችን ጽፈን እዚህ ጋር ስራዎችን መስራት እንችላለን ማለት ነው እዚህ ጋር ሰርቪስ ከፈለግን ለምሳሌ ግራፊክ ዲዛይን በጣም ብዙ እንትኖች ናቸው ያሉ ግራፊክ ዲዛይን ከፈለግን ኦር ቲሸርት ሊሆን ይችላል ግራፊክ ዲዛይን ብሎ በግራፊክ ዲዛይን ስር እዚህ ጋር ብዙ አይነት ዲዛይኖች ይመጡልናል የሚመጡ ስራዎችንም ዴሊቨሪ ታይም በጀት የመሳሰሉ ብዙ ነገሮች አሉት ፎቶ ኤዲቲንግ ፍላየር ዲዛይን ከነዚህ ሁሉ የኛም ብቃት አይተን ከዘጠኝ አካባቢ የሚሆኑ ቱሎች አሉ እዚህ ጋር እንደምታዩት ግራፊክ ኤንድ ዲዛይን ዲጂታል ማርኬቲንግ ራይቲንግ ኤንድ ትራንስሌሽን በስሩ በጣም ብዙ አሉ ሲቪ መጻፍ ሊሆን ይችላል የማመልከቻ ወረቀት ከቨር ሌተር ሊሆን ይችላል በጣም ብዙ ማለት ነው በጣም ብዙ ትራንስክሪፕት አለ ዌብሳይት ኮንተንት ሊሆን ይችላል በጣም ያላችሁን የውቀት መጠን እዚህ ጋር ያያችሁ ቪዲዮ ኤንድ አኒሜሽን ቪዲዮ ኤዲት ማድረግ ይችላል ሾርት ቪዲዮ አድስ እንደ ማስታወቂያ የሚመጡ ቪዲዮዎችንም መስራት ሊሆን ይችላል ሎጎዎች አሉ ቡክ ትሬለር ጌም ትሬለር ኢንትሮ ኤንድ አውትሮ ምግቢያናዎች በጣም ብዙ አኒሜሽን ፎር ኪድስ አሉ እነዚህን የመሳሰሉ ነገሮች አሉ ሙዚቃና ወደ ኦዲዮ ስንመጣ ቮይስ ኦቨር መስራት ሊሆን ይችላል ሳውንድ ዲዛይን ቮካል አለ ሶንግ ራይተር ቢት ሜኪንግ በጣም ብዙ አሉ እንደየ ብቃታችሁ ይወሰናል ፕሮግራሚንግ ኤንድ ቴክ ደግሞ ዌብሳይቶችን ሊሆን ይችላል በጣም ብዙ የሞባይል አፕሊኬሽኖችን ቡቶችን ቴሌግራም ላይ እንደምታቸው አይነት ቡት ዳውንሎድ ለማድረግ ሊሆን ይችላል ሌሎች ሌሎች ነገሮች የምንጠቀምባቸው ቡቶች ዌብ ፕሮግራሚንግን የመሳሰሉ ዳታ ደግሞ አዲስ የመጣ ነው ዳታቤዝ ቅድም ዳታ ኢንትሪ ስላችሁ የነበረው ላይ ፍሪላንሰር ላይ እዚህም አለ ዳታ በማስገባት አናሊቲክስ በማድረግ እንደዚህ ዳታቤዝ ላይ ስለ ስትራክቸር ኩዌሪ ላንጉጅ መሰል ኦራክል ምናምን የምታውቁ ደግሞ ሰዎች ዳታቤዙን መስራት ይቻላል እዚህ ጋር ቢዝነስ አለ እዚህ ጋር ደግሞ ፍላየር አለ ሂውማን ሪሶርስ ኮንሰልቲንግ እንደማማከር ኤችአሮች ካስተመር ኬር ቢዝነስ ፕላን የመሳሰሉት ነገሮች አሉ ላይፍ ስታይልም ስንመጣ ትራቨሊንግ አለ ዳንስ ለሰኖችን የሚያዘጋጅ ሰው ፊትነስ አርት ኤንድ ክራፍት እንደዚህ ጥበብ ምናምን የምትስሉ ሄልዝ ኒውትሪሽን ፊትነስ ይሄ ከአመጋገብ ጋር ከጤና ጋር የተገናኙ ነገሮች ኦንላይን ቱቶሪንግም መስጠት የሚችል ሰው ላይፍ ስታይል ላይ መግባት ይችላል ማለት ነው ሶ ከዚህ ውስጥ ከመረጥ ነው ውስጥ ገብተን ቢከም ሴለር ሆነን አካውንታችንን ክሬት አድርገን ስለ ራሳችን ዘርዘር ያለ መረጃ ጽፈን እዚህ ጋር በዚህ መልኩ መስራት እንችላለን ማለት ነው ሶስተኛው ሰዓት እንዲበቃን ፈጠን ላድርገው ከገባችሁ በኋላ በጣም ቀላል ነው ራሱ ስለሆነ እየመራን የሚሄደው እዚህ ጋር እንደምታዩት ከዘጠኙ ቱሎች ውስጥ እየመረጥ አፕላይ ማድረግ ነው ማለት ነው እንደዚህ የምታያቸው እነዚህ ሳምፕሎች አሉ በእነዚህ መልኩ መስራት ነው ማለት ነው አፕወርክም እንደዚሁ ሌላኛው ኦንላይን የሚሰራበት
ሳይት ነው ይሄን በጣም ብዙ ተጠቃሚዎች አሉት እንደምታዩት ሬቱ በጣም አሪፍ ነው ይሄን እንደምታዩት ወርልድ ወርክ ማርኬት ፕሌስ ነው በጣም ብዙ ዩዘሮች አሉት እዚህ ጋር ፋይንድ ኤ ታለንት ስንለው እዚህ ጋር ታለንታችንን እንፈልጋለን ፋይንድ ኤ ታለንት ኦር ፋይንድ ወርክ አለ ስራ መፈለግ ያለው ፋይንድ ኤ ታለንት ስለው እዚህ ጋር እንደምታዩት በመጨረሻው እንትን ውስጥ ሄር ፍሪላንሰር አለ ፋይናንስ ኤንድ አካውንቲንግ አድሚን ራይቲንግ ኤንድ ትራንስሌሽን ሴልስ ኤንድ ማርኬቲንግ ዲዛይን ኤንድ ክሪኤቲቭ ዲቨሎፕመንት ኤንድ አይቲ ይላል ከዚህ ውስጥ መርጠን እዚህ ጋር ስራ መስራት እንችላለን ማለት ነው እዚህ ጋር እንደምታያቸው ሃው ቱ ፋይንድ ወርክ ብዙ ነገሮች አሉት እንደሰማ ሪቪው ሰክሰስ ስቶሪስ ስኬት ሚስጥሮች ምናምን አሉ ኢንተርፕራይዝ አለ ይሄኛውንም ሳይን አፕ ብለን በኢሜል አካውንታችን አፕላይ አድርገን መስራት እንችላለን ማለት ነው በጣም አሪፍ አሪፍ ሳይቶች ናቸው ተወዷቸዋላችሁ እንደየ ብቃታችሁ በጣም ጥሩ ልትሰሩ ይገባል እና ስለራሳችሁ አሪፍ ነገር መጻፍ ግን በጣም ወሳኙ ነገር ነው ማለት ነው ሪቪው እንድታገኙ ለምሳሌ ቀለል ባለ መንገዱ ሳስረዳችሁ እኔ አንድ ስራ ማሰራት እፈልጋለሁ እሱን ስራ ማሰራት ስፈልግ እዚህ ጋር ፖስት አረጋለሁ ስራ እንዲሰራ በየ እዚህ ጋር ፖስት ፕሮጀክቱን ፖስት አደርጋለሁ እዚህ ጋር ቢልድ ሚ ቹዝ ኔም ኦፍ የሆነ ፕሮጀክቱ ምንድነው ቴክ ባይ አብርሃም ዌብሳይት ምናምን በየ በፈልግ እዚህ ጋር ስለ ዌብሳይቱ ቱሎች ሊሆን ይችላል እንደዚህ እንደዚህ ተደርጎ እንደዚህ እንደዚህ ወይም ያዘጋጀውት እንድሰራልኝ በዚህ መልኩ ነው ብዬ ያዘጋጀውት ፋይል ካለ ፋይሉን አፕሎድ አደርግና ከዛ ስጨርስ ፋይሉን አፕሎድ ካደረኩ በኋላ ኔክስት ለዋለሁ ከዛ በኋላ እናንተ አፕላይ አድርጋችኋል በል ለምሳሌ እናንተ አፕላይ ካደረጋችሁ እንደ ቅድሙ የት ይመጣል ኖቲፊኬሽን ላይ ይመጣል ማለት ነው እዚህ ጋር ኖቲፊኬሽን ይመጣል ሶ እኔ አፕላይ ያደረኩት ስራ ላይ እናንተ ትወዳደራላችሁ ማለት ነው ከዛ የሚወዳደሩ ሰዎች ላይ ነው ይደርሱኛል ከዚያ በኋላ ግን እኔ መርጨ በዚህ ይሄን ያህል ብሩን አስቀምጫለሁ እናንተ የሚያስቀምጣችሁት አለ በስምምነት ይሰራል ከዛ ትራንዛክሽኑ ይፈጸማል ማለት ነው በቀላሉና በጣም አሪፍ ነው ይሄን ይመስላል ይጀላችሁ የመጣሁት ቪዲዮ ባለፈው ቪዲዮ የተለያዩ ቪዲዮዎችን ሰርቻለሁ ኦዲዮ ሙዚቃን እንዴት እንለያያለን ደግሞ ሌሎችም ገንዘብ የምናገኝባቸው የሞባይል አፕሊኬሽኖች ሁለት የሞባይል አፕሊኬሽኖችን ሰርቻለሁ በጣም አሪፍ ስለ ክሊፕ ክላፕ ሰፋ ያለ አሰራሩ እንዴት እንደሆነ ሰርቻለሁ እና ፕሪሚስ የሚባል አፕሊኬሽን አለ በሱም በቀላሉ እንዴት እንደምንሰራ ሰርቻለሁ ተመልሳችሁ ይጠቅማችኋል እዩአቸው ለዚህ ቻናል አዲስ ሆናችሁም ተቀላቀሉ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ ሐሳብ አስተያየት ጥያቄ ካላችሁ ኮሜንት አድርጉልኝ ቻው